الله يجزاكوالو زنبلاچو وري ساتاتارو موتو تنسى منان بلاچو يا باتي سمول ليه تفانيال ما اللي بلو سراتانيوچ هو بزاري بقى بتام دسلونيال بارتيشي برتاقد وقو هابو وين الله لا لا يا تنيتن بتعتن شو عند طلعت جنزر بتن بتن عند طلعت جنزر بتن تن بتن عند طلعت جنزر بتن بتن عند طلعت جنزر بتن تن بتن يا باتي سمول ليه تفانيال ما اللي بلو غالواك بالباك ها غالواك بالباك من تانيالش لبلبل بلتشافي بس يلا رقوا اللونج شاكابو free drinks in the house اهلك بقدامي ناس قايم لكم ازيا بارن انا كازبة مزنكا انت زفنكي او زفنيال زاري انت زفنالي اري او انت زفنيني اي انا زفنالو كالبالا زفنالي مثل بزفن مثل مثل اسكي مثل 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 اسكي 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 انا اجزم ان اقل جبل لاتوالو ماجزوني اجنشي اتاوسون لما توشي من امنه تكتين برسونينا يولتنى كونتين فولو باكت باكت نعندلكو تبسنا بريتولوت يا اوكي اوكي من مانا برين ويني يجب بتولوك بسوستوست ولترى كبابي تنش struggle على رجاله تلي بريليشيب أفنزكا أرا ويني بريليشيب محل زاوست سالف تنش دجنزة ويزوينه بريد تاني كل هذا هل تقوى ما راسي نجي يلا Yeah.
ባሰውህ አሃ መንግስ ሰራተኞች ሆ ዛሬ በቃ በጣም ደስ ብሎኛል ባርቲሺ ብር ተቀጥ ወጋው ሀቡ አንተማ በዚህ አይነት ማጸንም ሳይኖር አይቀርም ቆይ እንዴት ነው ምግብ የምትበለው ምግብ በዚህ ድሚያውን እንደ አቅመ ደካማ ሰው ነው የሚቀልብ ምን አለ እንደው ፈጣሪ የልብን ጥረትህን አይቶ በሬድም በጨመረልህ እንዲ ልምዳ ካፍሉኝ ምናምን ምናምን በ2500 መኖር አልቻልኩም እንዲ 1500 የቤት ኪራይን ከተከራየ ቀሪው ለጥፍርህ ነው ሌላ ነገር የለም ሌላ ወጪ የለብህም ምግብም የምትበላም አይመስለኝም ተሰቡ እንዲ በስነ ስርዓት አውላት እንዴት ሳደግልህ ይሄን ያህል እንዴት ደረሰልህ ሜዲኩር ፔዲኩር አታጓድልም አይደል እንደ ቸከሶቹ ገብተህ ምናምን እያልክ ተመረረ በስመ አረ ተጨፈጨፈን በጀምላ በእናንተ እንዲ አማክሩኛል ካደለ ቁረጥ ጥፍረን ጸጉረን ቀንስ እንደወንድ አክት አድርግ ምድብህ ወንዶቹ ጋር ነው አፈጣጠረን አታዛባው ስልባቡት እኛ በእናንተ የተነሳ መሰደብ እንዴ ሰለችን እናንተን ተሸከመን እንዴ አሁን ስራ ቦታ ራሱ ቁጭ ብለህ በቃ ለነገሩ የመንግስት ቢሮ ማን የግል ቦታ ይቀጥ ማን ያስገባሃል አንተን እዛው የመንግስት ቢሮ ቁጭ ብለህ ጥፍረን እየሞረድክ ምናምን ሰው እማ እንጂ ከሴቶቹ ጋር ክብ ሰርተ አረ ስማ በኔ ምንም አልልህም ስደቡት ውረዱበት አስጠጪ ሰርጎ ገብ ስማሁን እንዴ ሙራል ወለ ነገሩ አንተ አለመማር ደፋር ያደርጋል እኮ ይብር ወለ አንዳንዴ የከተማ ልጅ አለመሆን ብቻ አይደለም አለመማር በጣም ደፋር ያደርጋል ግዝ ያስጠላ አስጠላኝ Show us how you go down the stairs. ሴቶች ወንዶች ናቸው በጣም ፌደራል የሚፈሩትና ሴቶች በጣም ትዳፈራላችሁ ምን አስባችሁ እንደሆነ ባላቅም አስቡበት ግን በደንብ ወንድ ላይ ነው የሚበረታው ፌደራል በሚለው ነው እና በጣም የገረመኝ ማለት ነው ከየት ነው የመጣሽው ላታለሁ ለምን ትጠይቀኛለህ? መጠየቅ አልችልም ስለ አይችልም ብላ ግግም አላለች ወንዶች እኮ እንደዚህ አይሉ ወይኔ ሴቶች ምን ልፍረታችሁ አንዴ ለሴቶች እስኪ እና ብቻ ሴቶች ላይ ፌደራል አይጨክም ብለው ስለሚያስቡ ነው ያ ደግሞ ሪል ወርድ ሴት ላይ አይሰነዝ ወንድ ልጅ ላይም አይሰነዝ ምንም እኔ በእኔ አስተሳሰብ ማለት አሻንጉሊት ጋር ይያሉ ከጌታ ስታሮና ለውጡም ብዙ በትሉ ያሬ ማን እንደሆነ ነው እንደ ከታቻል እንዲ አሁን እግዚአብሔር ይደርስ ይመስል እኔ ምን አቃለሁ ይችላል እንዴ ያለ ደጣ ራይዝ
በስመ አብ ብሎ ወዝግብስ እንዴ ያቀበታል ቋን ነው ነው ማጥቶ ይሄ ፎቶዋን የምትመስል ሴት ካገኘው ስንት ጊዜ ስንት እኔ እንደውም አሁንኑ ፎቶዋን የምትመስል ሴት ካመጣሽልኝ አገባታለሁ። አሁን አንተ እንዴት ነው የምትናገረው? ሰማለ ሴት ልጅ መርጣ እንጂ ተመርጣ መታገባበት ጊዜ አልፏል። እሺ አረናት ዩሪና ተሰብ እናውን ለመምረጥ ነው የተጨናነኩት ነው እንት እንግዲህ እሷ ኦሮምኛችንም በኦሮምኛ መርቃታለን ኦሮሚፋን የቢፍና ሳይበቴ ነተና ሲምፈዱ አሚን በይ አሚን አርካቴ አሚን በይ አሚን ጨሊዚ አሚን በይ አሚን አይደለም አሚን ጨሊዚ አሚን በይ አሚን እንዴው ስራታም በይ ጨሊዚ አሚን ጨሊዚ አሽኔ ኢትዮጵያ ሰልጨት ያለች ነገር ምንድነው? ሂማኒር ነው ሂማኒር በቃ ጸጉር ኮ ማየት ናፈቀን ሴቶቹ እንዳለ ሂማኒር ብቻ አይጠቀሙት እንዴ እስኔ ሰለችሽ ትንሽ ነካ እንድታረገው ኮ በቃ እንዳለ ይወልቃል በቃ የራስ የሆነ ነገር የለም ባጣቃ አዎ ያው ሂማኒር አይደል እንዴ አይሄማ ሂማን አይደለም ሂማኒር አይደለም አዎ እንዴ ይሄ ሂማኒር ያንቺ ጸጉር አይደለም ይሄ ይግነው አብራዘር ኢትዮጵያ ውስጥ የሰለቻት ነገር እሷ ሂማኒር ነው አታሰልቹን ይመችሽ እኔ እት ግን የትዝታው ጋሪ ሰፈሬ መልሰን አዳማና ፈቀኝ እናንተ ቤቴ ካንተ ሌላ አያውቅም ብላኝ ቤቴ ካንተ ውጪ አያውቅም ብላኝ አመኛት በጋባ ማውጫው ጠፋብኝ ዋይ ዋይ ወዋይ አረው ወዋይ ከወንዶች በጣም የሚያስጠላኝ ባህሪያቸው ምን መሰላችሁ? ማማዬ ሆዴ አንጀቴ ኪያይ ቅብር ጥሴ ምናምን ብለው ያሞጋግሱንና በነጋታው ሁለት ቀን ሶስት ቀን እንኳን ሳይቆይ በነጋታው እነሱም የለም ቃላታቸውም የለም ስልካቸውም የለም ይዘጋል። በቃ የት እንደሚገቡ አይታወቅም። ምን አስባችሁ ነው? ምን አስባችሁ ነው? ይሄ እንዴ ሰላም አለይኩም። አንተ ውዱ ባሌ የፈታው እንዴት ነህ? አንተ ግን ብጣሻም፣ አንተ ቀፍታታም፣ አንተ ክርፍፍ፣ አንተና ፈታው ወዲህ የሰራው ብርህ ይኸው ይኸው እስቲ ይኸው እ ሄይ አንተን በመፍታቴ ጎዴሎ ነበርኩ ሙሉ ሆንኩ። አንተ ጎዴሎ ምን አለችኝ ደግሞ? እስካሁን ስራ አላገኘሽም ምናምን እላታለሁ። እነ ሙሉ ዓለም ታደሰ በ50 አመታቸው የሞዴስ ማስታወቂያ እየሰሩኛ ቤት ብለን ስራ እናገኝ። እረፊ እረፊ፣ ምንም ብትማሪ ይሄንን ምላስሽን ይዘሽ ማንንም አይቀጥርሽም። እኔ ራሴ ቦ መንቀሬ ምጥልሽ አድቢ። ገና አንድ አመትሽ እኮ ነው ከተመረቀሽ። ተመረቀሽ ከወጣሽ ገና አንድ አመትሽ ነው። የኔ እናት this is Ethiopia this is Addis Ababa እንደ ተመረቀ ስራ ማያጣው ሆቴል ብቻ ነው እዚህ ሀገር። ገና አንድ አመት ተዘፈዘፍኩ ብለሽ ስሚ፣ ገና አሁን አንቺ ማለት የመጀመሪያ አመት የትግስት ተማሪ ነሽ። የኢትዮጵያ የስራ ሂደት ደግሞ 3 አመት የትግስት ትምህርት ሰጥቶሽ አስተምሮሽ ነው ስራ የሚቀጥርሽ። ዝም ብለሽ ገና በመጀመሪያ እንደወጣሽ ስራ ገብተሽ የሰው ቢሮ ልበጠብጪ ነው እንዴ? መጀመሪያ ትግስት ተማሪ እና ምን ልልሽ ነው፣ ትግስት ሊኖርሽ ይገባል። 2 አመት ይቀርሻል ገና። 2 አመት ታክ ያለሽ። 2 አመት ሽናከሽ ከጨረሽ በኋላ ተሰደጃለሽ። ኢትዮጵያ ስራ የላት። ኢትዮጵያ ተስፋ እንዳታረጊ። ሙሉዬ ግን እንዳትሰማሽ፣ ሙሉ አለም እንዳትሰማሽ። እኔ በጣም ነው የምወዳት።
ከጠየቀሽኝ ጠቁማታለሁ ቤትሽ። ሰላም ቤተሰብ፣ እንዴት ናችሁ? ሞቶ ተነሳ ስለተባለው ልጅ እስቲ አንዳንድ ነገር ልንገራችሁ። ሞቶ ተቀብሮ 3 አመት ቆይቶ መጣ ተነሳ ስለተባለው ልጅ ስለሆነ መጥቻለሁ፣ አሳያችኋለሁ። ነው ተከታተሉ። ይሄው ቤተሰብ ልጁ እንደምታዩት ነው፣ እዚህ ጋር አለ ማለት ነው። እዚህ ጋር ቁጭ ብሎ ነው የሚመጣው ሰው ሁሉ ሰላም እያለ ያለው እና እንዴት ነው የሰው ልጅ ሞቱ ተመልሶ የሚመጣው እንዳለ እዚህ ለምትፖስቱ ሰዎች ማለት ነው፣ በአላህ ይሁንባችሁ ሞቱ ተነሳ ብላችሁ አትፖስቱ። የስልጤንም ስም እያጠፋችሁ ነው እንዴ! ከሞተ ሰው ተመልሶ አይነሳም ያለውን በልቅያ ማለት ነው። ስለዚህ በአላህ ይዣችኋለሁ፣ ዝም ብላችሁ ወሬ ሳታጣሩ ሞቶ ተነሳ ምናምን ብላችሁ የምትፖስቱ ሰዎች እባካችሁ እባካችሁ ተጠንቀቁ። በአላህ ላይ እያሻረካችሁ ነው፣ ሁላችሁም ሰምታችኋል። በዛ ላይ የስልጤን ስም እያስጠፋችሁ ስለሆነ ተጠንቀቁ ፕሊስ። እና የልጁን ቤተሰብ የድሮ ፎቶን ይዘው መጥተዋል፣ ሊወዙት ነው ልጁን። ስለዚህ በቃ ዝም ብላችሁ አትቀደዱ ባላወቃችሁት ነገር ፕሊስ። በጣም ልትወድ ትችላለች። ሴትና ድመት የኔ ነው አይባልም። የማወራው ስለ ድመት አይደለም። እሺ ሲግማ ነኝ ብለሽ ታስቢያለሽ? ምንም ጥርጥር የለውም፣ ሲግማ ነኝ ነው። ሲግማ ነው ማለት ይመች ማለት አራባና ፍርድ ቤት ደንበኛዬ ንጹህ ሰው ነው። ንጽህናውን የሚያረጋግጥ ማስረጃ አለ። ይሄው ይሄ እኮ ተከሳሽ ገላውን እየታጠበ የሚያሳይ ቪዲዮ ነው እኮ። ንጽህናውን የሚያረጋግጥ አላልኩ? ከወንጀሉ ነዋ፣ ወንጀሉን ማስረቶታል። እንግዲህ ጥሩ ዜናና መጥፎ ዜና ይዤልን የመጣሁት። እሺ ንገረኝ፣ ምንድን ነው? ጥሩ ዜናው የተፈረደብህ 1 አመት ተሰርዞልሃል። ኡፍ ተመስገን። መጥፎ ዜናውስ? መጥፎ ዜናው ደግሞ 20 አመት ተፈርዶብሃል። ምን አድርጌ እንዴ? ማስቲካ እኮ ነው የሰረኩት። ሰው አልገደልኩ እንዴ? ብገደል? እሺ አንተ አልገደልክም እንዴ? ኧረ እኔ አልገደልኩ። ኦኬ ማስቲካው ነው። እሺ ቆይ እስኪ መጣሁ። አይዞህ አይዞህ፣ አሁን ዳኛውን አናግሬ የመጣሁት። እስር ቤት የሚባል ነገር አገባል። እንደሱ በለኛ እንዴ? አስደነገጥከኝ እኮ። ቀጥታ ወደ ስቅለት። ምን? ተረጋጋ እንጂ ገዳዩ እስከሚገኝ እኮ ነው። ይኸውልሽ መሽኔ፣ አንቺ አታስቢ፣ አንቺ በሰላም ተመለሽ እንጂ ይሄ ወሮ በላ የት ይሄዳል? የት ይሄዳል? እግሩን ነው የምሰብርለት፣ እየጠበኩት ነው። ከአይኔ ዞር አይደል? እሱን አናግሪው በቃ። እንካንተ አይ መሽኔ፣ ይሄ ወሮ በላ ላቀተኝ። በቃ ደውልሻለሁ። ወር ፍት ቤት እሳለባው። ማን ነው ማን ነው? ይግቡ። ደህና ዋላችሁ? እንዲያው ውጪ። አቤት። አንዴ ውጭ ላናግሪሽ። በእናትህ ማን ነው ይሄ ደግሞ? ጓደኛዬ ነው ጋሽ። አረ ወይኔ፣ አንዴ ውጭ ላናግር በእናትህ። ወዴት ወዴት? እዚሁ አናግረውም እንዴ? ፋዘር፣ ሚስጥር ነው። ምንም አይነት ሚስጥር የለም። ይኸውልህ ከዚህ ቤት ወልፈት የለም። በቃ ናግባና ቁጭ በል። እዚሁ ንገረኝ። እኔ ተዋረድኩ ተዋረድኩ። ዛሬ ምን ሆነ ነው? ወይኔ ወይኔ፣ ቢቀረብኝ። አንተ ምን ሆነ ነው? ባለቤቴ ያዘችኝ እጅ ከፍንጭ ከጎረቤት ጋር ስመቻች፣ አስቡት ምንም አለበስኩም ነበር ሳረግ የሆነ ነገር እንዴት ግን ረሳለሁኝ? ትርፍ ቁልፍ እንደሰጠኋት ያን ሁሉ ጊዜ ቆማ ነበር አትጣብኝ በግርምት። እንዴት ትሰጣለህ ቁልፉን ለሷ የዛን ቬላ? እኔ አላቅልህም በቃ አንተ ልጅ ተበላ። ራስህን ጠበቅ በቃ እንዳትወጋ በቤላ። መውጫ ዘዴ ፍልግ ስማ ጭራሽ እንዳትበላ። ተጫዋች ለመሆን ጨዋታውን እወቅ። ማታ ነው ካለች ቀን ነው ብለህ አድረግ። መቼ ማትመን እሷ ላለችው ነገር አይቻለሁ ካለች አላየሽኝም በል። ግን እኮ ይዛኛለች እኔ አይደለሁም። ስባልግ አይታኛለች እኔ አይደለሁም። ሽንት ቤት ሁሉ አልቀረኝ እኔ አይደለሁም። ኧረ እኔ እንደው ምን ጉር ነኝ እኔ አይደለሁም። አይታለች የበለዘውን እኔ አይደለሁም። ሰምታለች ያወራነውን እኔ አይደለሁም። ሰምታለች ቀውጢ ጩኸቱን እኔ አይደለሁም። ነበረች ሲፈጠር ሁሉም በድሩ በድሩ ምንድን ነው ቶይ ምንሽ ሙዙ አማን ታቋል አይደል? ቀበሌ የሚሰራው ታመመና ሆስፒታል ገባ። እሺ ልጠይቀው ሄድኩኝ። ነገ ተመለስ ለማድ እኮ ነው ለማድ አይቶ እና ምን አረከው? ሙዙ ምን ልታረገው? ሽጭ ሎዝ ገዛበታለሁ። አረ አንተ ከመስበራ ያጣረገ ና አንቺ ልምድ አለሽ። አሪፍ ፈሰ አሪፍ ሙደን ካተገ እና ወለት እና በቃ ይደ ሰው ደብድቤ ሂጅ። ወንድሞችን ታሰረው ሲፈቱ ነበር። ስድስት ሰው አንዴ ደብድቤ ስድስቶቹን እንደቻልካቸው ባሙያ ያለኛ ማያለኝ
مساري مالا مالتنا ارى مساري عدل مدرو زعتا ماري سالون مساري عدل وندمال مساري عدل نورش لالمندرو يا باشا لك سوالت بات ام respected كمي درغو يا باشا culture مار عندو ومن ازكر باتي culture عجنو جنكا culture وجي ودوست زلك انبالستي هارتا متيش عوتو منشي بد بلاي ونشناتي يا لك اساش مالنا يا بالتنا سوسي متا ويني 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 في منا من نج بلش أمرني منا مياس بله منا الناس شايف وراسو شر قديال كم بسلامة تاجو منا بروك لكسولاي لكسولاي برو ميك أروت سواج yes say one أني عند عندي ملك تللو say out أني غريك قبل أمكان منا منا هنا دبابنا وهاو تراس إنن يا قتامي ليلا صبي تيجي لمادر بميل بعوي أنت راكو عرفة لكسوبي تني دشي منا تبابلو شتو chopstick منا من أصوت لك سؤال ميت فاسي بان مالن فاسي بان لما أنيو مع السلام عليكم شاتو بتعاونوا مفرلك تشلكون بعكار ما تشلكون بإنستغرام بتاعي بس ديا أشي منيش بنا ساقو دكوكو ويني داقي بنا تلكو لقلت دبل هرقو داقي موتالو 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 استيان دي تشين فيديو عندي ياس حكرني على التشين فيديو ياس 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 انا اقول لك عند كابتن ميداري تسأل عدالة لا عند سامن تعالى ما قارد. Thank you. Peace bitch. يرو فان زفان كوت أكنا سوستين يا كانوا بروسكي يلي لنا زفانو بايرا. ما رانش يلي لا. Being honest, bro. عدي سيل كراسوني جزء شال. أو ما. كامر. لا سيش كوين لو. أستي. يو. عندي منو ما. أو ما رانش عدي سيل جزء كونو لينو ينا فال. عدي سيل جزء تروني. من الدنيا ايكو من امسلك عدل ايكو ساندوش برينو يتوال فيك كونو بالي امبرات بل لناسل كاك زمني بالي امبر دينا تلو مفتاسي بره كالي لا ستون ياتر ما لمن عطون دها professional دها نانت بزيس لكو كور اوف نان drop it again عدلم sop it again نملو Dennis. You guys, eh Mirinda no. Mulu yalta kafata Mirinda no ndemtumelekatut. Ka fabrika ondota. Anna ya melach melach itayan. Bazi ga. And skeza. Iyo melach ustu tamelkatut. Eh fabrika min aynet ma atarat cha yaderg no mileqo. Ihenen nem yasayo. بات آماسك أيامينا يبلغلنا نغرنا عال تكفتا من دمتو ملكتوت كاستا ماروش كاسو كاغازوت بوحالانو سنتسات تشاتيونو